ሴት ተማሪዎችን ያጣመረው ይህ መራግብር በሴቶች ህፃናትና ወጣቶች ሚኒስቴር ይፋ የተደረገ ነው። በመራግብሩ የታቀፉ ስኬታማ ሴቶች በመጀመሪያ ዙር ተሳታፊ የሆኑ 50 የከፍተኛ ትምህርት ተቋማት ሴት ተማሪዎችን በተከታታይና በአንድ ለአንድ ግንኙነት ልምዳቸውን የሚያካፍሏቸው ሲሆን ተማሪዎቹን የመደገፍ የማበረታታትና ለሚገጥሟቸው ችግሮች ምክረ ሐሳብ የመስጠት ኃላፊነትም ተሰጥቷቸዋል። የሴቶችን ተጠቃሚነት ለማሳደግ ፖሊሲዎችን ከማሻሻል ጀምሮ የተለያዩ ተግባራት በመንግስት እየተከናወኑ ያሉት ፕሬዝዳንት ሳህለወርቅ ዘውዴ ይህ መራግብር ሴቶችን ለማበረታታትና ወደ ስኬት ለመውሰድ አጋዥ መሆኑን ገልጸዋል። ወጣት ሴት ተማሪዎች ከፍተኛ ትምህርት ተቋማትን ሲቀላቀሉ ብዙ ውጣ ውረዶች ይገጥሟቸዋል። በዚህ ወቅት የምትመክራቸው የምትደግፍ በራስ እንዲተማመኑ የሚያደርጓቸው አንገታቸውን ቀና እንዲያደርጉ የሚረዷቸው የሚጎሏቸው ነገር ላይ ምን ማድረግ እንዳለባቸው በመምከር የበለጠ ሊያዘጋጇቸው ይችላሉ እና ይሄ የሜንተር ስራ ትልቅ ብርታት ነው የሚሆናቸው። ወጣት ሴቶችን ለማበረታታትና ለመደገፍ በመርሃ ግብሩ የታቀፉ ስኬታማ ሴቶች የሚጠበቅባቸውን ኃላፊነት እንዲወጡ ፕሬዝዳንቷ ጥሪ አቅርበዋል። ለነዚህ አድማሱን ቀዝፈው ለመብረር ለተዘጋጁ ወጣት ሴቶቻችን ልዩ ድጋፍ እንደምትሆኑ፣ አቅጣጫ እንደምታሳዩ፣ ተስፋ እንዳይቆርጡ እንደምታረጓቸው ባለሙሉ እምነት ነኝ። በሌላ በኩል የሴቶች ህፃናትና ወጣቶች ሚኒስትር ፊልሰን አብዱላሂ ወጣት ሴቶችን ወደ ስኬት ለመውሰድ የተዘረጋው ይህ መርሃ ግብር ውጤታማ እንዲሆን ሚኒስቴር መስሪያ ቤታቸው የሚጠበቅበትን እንደሚያደርግ ገልጸዋል። ይህ መርሃ ግብር ስኬታማ እንዲሆን አስፈላጊ የሆነውን ድጋፍና ክትትል እንደምናደርግ አረጋግጣለሁ። እነዚህ ወጣት ሴቶች ከዩኒቨርሲቲ ተመርቀው ስኬታማ ሆነው እነሱ ደግሞ ሌሎች ወጣት ሴቶችን መደገፍ እስከሚጀምሩ ድረስ መርሃ ግብሩ ይቀጥላል። በመርሃ ግብሩ የታቀፉ ስኬታማ ሴቶችና ሴት ተማሪዎች መርሃ ግብሩ ሴቶችን ለማበረታታትና ውጤታማ ለማድረግ እንዲሁም በሀገር አቀፍ ደረጃ ሴቶችን በተመለከተ የተያዘውን እቅድ ውጤታማ ለማድረግ ያግዛል ብለዋል። ጨርሰው ተመርቀው ስኬታማ ሆነው ወደ ስራው ዓለምና ማህበረሰቡ ወደ ማገልገል በሚሄዱበት ጊዜ በህይወታቸው በስራ ህይወታቸው ስኬታማ እንዲሆኑና እንዲሁም ሀገርን እንዲመሩ ውሳኔ ሰጪነት ቦታዎች ላይ እንዲኖሩ ለማድረግ ከነሱ በተሻለ በእድሜም በእውቀትም እንዲሁም ደግሞ በልምድም እውቀት ያለን ወይም ልምዱ እድሉ ያለን ሴቶች የቻልነውን ባለን እውቀት ማገዝ፣ መደገፍ፣ መከታተል ይኖርብናል ማለት ነው። ሴቶችን በትምህርቱም በኢኮኖሚም እንዲልቁ ለማድረግ የሚደረገውን ሀገራዊ ጥረት ይደግፋል ማለት ነው። ሁሉ ነገር ማድረግ እንችላለን። ከሰራን፣ ጠንክረን ከሰራን ማለፍ እንችላለን። ችግሮቻችንን እንዴት መፍታት እንችላለን? የተለያዩ ችግሮች ሲያጋጥሙን በራሳችን ውሳኔዎችን እንዴት እንወስናለን? እንዴት ካለን አካባቢ ጋር እንላመዳለን የሚለውን ልምድ እናገኝበታለን ብዬ አስባለሁ። በመጀመሪያው ዙር 50 የከፍተኛ ትምህርት ተቋማት ሴት ተማሪዎችን ያካተተው ይህ መርሃ ግብር ቀጣይነት የሚኖረው ሲሆን የተሳታፊ ተማሪዎች ቁጥር እንደሚያድግም ተገልጿል።